ጤና ጤና ስትልን የተወደዳችሁ ካሪዮት የለቱን ዘገባዎች ይዘን ቀርበናል እንድትከታተሉን ባክብሮት ተጋብዛችኋል። ላምሮክ ከማል ላይ ማስረጃ ላገናዘበ ብይን ተሰጥቷል ተባለ ዝርዝር ይዘናል። የኢትዮጵያ አየር መንገድ የጦር መሳሪያዎችን እያጓጓዘ ነው ብሏል ኦነግ አሰናርተዋል። በሳውዲ አረቢያ ኢትዮጵያን እየተሰቃዩ ነው ዘገባውን ተሰሙ ዘንድ አጣናክረናል። እኛንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ ላይክ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ። ከኛ ጋር ቆዩ። ላምሮክ ከማል ላይ ማስረጃ ላገናዘበ ብይን ተሰጥቷል ተባለ። አቃቤግ ተልኮ ተቀበላ አርቲስት ሀጫሉ እንደሳን ገላን ኮንዶሚኒየም በመውሰድ የግድያ ቦታ መቻችታለች ተብላ የተከሰሰችው ላምሮክ ከማል ላይ በስር ፍርድ ቤት የተሰጠው ብይን ማስረጃን ያላገናዘበ ነው ብሏል። አቃቤግ ይህን ያለው በትናንትናው ዕለት በጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በነበረ ክርክር ወቅት ነው። ተከሳሽ ላምሮክ ከማልን ከሁለት ወር በፊት በፌደራል ከፍተኛ ፍርድ ቤት ለደታ መድብ ሁለተኛ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በተከሰሰችበት ወንጀል የቀረበው የሰውና የሰነድ ማስረጃ ወንጀሉን ለመፈጸሟ አያስረዳም ሲል በነጻ ሰናብቷት እንደነበር ይታወቃል። ሆኖም ግን አቃቤግ በስር ፍርድ ቤት ነጻ ብሎ የሰጠው ብይን ተገቢነት የሌለው ነው ሲል ለጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ይግባኝ ማለቱን ተከትሎ በግንቦት 23 ቀን 2013 ዓ.ም ምረት የይግባኝ ሰሚ ችሎቱ በነበረው ቀጠሮ ለመከራከር የተሰየመ ቢሆንም የቃሊቲ ማረሚያ ቤት መብራት በመጥፋቱና ተከሳሿ ላምሮት በፕላዝማ ቀርባ ሐሳቧን ለማቅረብ ጥያቄ ማንሳቷን ተከትሎ ፍርድ ቤቱ ለትናንት ተለዋጭ ቀጠሮ ሰጥቶ ነበር። በዚህም በትናንቱ ቀጠሮ ይግባኝ ባይ አቃቤግ ተከሳሿ ኮነክሽን ያባልጋ ሜክሲኮ ተገናኝታ ተልኮ ተቀበላ ሀጫሉን ወደሚገደልበት ቦታ አመቻችታ መሰዷን የሚገልጽ ማስረጃ እንዳለው በመጠቆም የስር ፍርድ ቤቱ ድርጊቱን የሽብር ወንጀል መፈጸሙን ገልጾ ያለ፣ በሌላ በኩል ደግሞ ተከሳሿን ነጻ ማለቱ የሚጣረስና አግባብነት የሌለው ነው ሲል መከራከሪያ ነጥብ አንስቷል። ፍርድ ቤቱም በወቅቱ ያልተመዘነ ማስረጃ አለው ብሎ ላቀረበው ጥያቄ የድርጊቱ አፈጻጸም በራሱ የሽብር ወንጀልን በግድያው ወቅትም አብራ ነበር ሲል ምላሽ ሰጥቷል። የተከሳሿ ተከላካይ ጠበቃም የስር ፍርድ ቤት ብይን ተገቢነት ያለው ነው፣ ማስረጃውም ተመዝኖ ነው ብይኑ የተሰጠው፣ ብይኑ ሊነቀፍ አይገባም በማለት ሟች እንደተገደለ ለምስክሩ ደውላ መናገሯና በወቅቱም ቦታውን አላወቅኩም ብላ በአካባቢው ለነበረ ሰው ስልክ ማግኘቷን ጠቅሶ በቦታው ስለተገኘ ብቻ ወንጀለኛ ልትባል አይገባም ሲል ምላሽ ሰጥቷል። ፍርድ ቤቱ ለላምሮት ጓደኛሽ ሲገደል በአካባቢው ያሉ ሰዎች ለምን ጮሽ አልተጣራሽም ብሎ የማጣሪያ ጥያቄ ያቀረበላት ሲሆን ላምሮክ ከማልም በወቅቱ ስጮው በአካባቢው ሰው የለም፣ ለዛ ነው ለጓደኛ የደወልኩት ስትል ምላሽ ሰጥታለች። ከየት ነው የተነሳችሁት ስትባል ከሜክሲኮ ነው የተነሳ ነውና የሄድ ነውም ብላለች። ከአርቲስት አጫሉ ጋር በሳምንት 3-2 ጊዜ እንገናኛለን ጓደኛዬ ነው ስትልም አስረድታለች። ተከሳሽ በወቅቱ እኔም እግሬ ላይ በጥይት ተመትቼ ነበር ብላ ተደምጣለች። ፍርድ ቤቱ መርምሮ ብይን ለመስጠት ለሐምሌ 5 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። በችሎቱ የአጫሉ እንደሳ ባለቤትና የተከሳሽ ላምሮት እህት ተገኝተው ታድመዋል። ከዚህ ቀደም የአርቲስት ወንድም ሲሳይ እንደሳ ለቢቢሲ በሰጡት ቃለ መጠይቅ ያጫሉ ቤተሰብ ላምሮክ ከማልን እጅጉን እንደሚጠረጥራት የዋስ መብቷ መፈቀዱ በራሱ የፍርድ ሂደቱን እንዲጠራጠሩ የሚያደርግ መሆኑን ጠቅሷል። አርቲስት አጫሉ እንደሳ በድንገት ከተገደለ ከሳምንት በኋላ አንድ ዓመት ያስቆጥራል። የኤርትራ ወታደሮች በቅርቡ ይወጣሉ ቢባልም አሁንም ወታደሮቹ እየተዋጉ ነው። በትግራይ በሚካሄደው ጦርነት ውስጥ ተሳታፊ የሆኑት የኤርትራ ወታደሮች በቅርቡ እንደሚወጡ በተባበሩት መንግስታት የኢትዮጵያ አምባሳደር ተናግሯል። አምባሳደር ታዬ አስቀስላሴ የኤርትራ ወታደሮች ከኢትዮጵያ ግዛት ለመውጣት የቀራቸው አንዳንድ ቴክኒካዊና የአፈጻጸም ጉዳዮች ናቸው ማለታቸውን
Reuters የዜናው ወኪል ዘግቧል። ወታደሮቹ እንደወጡ ከኢትዮጵያ መንግስት በኩል ቁርጠኝነት እንዳለና በኤርትራውያኑም በኩል ሁሉም ነገር ግልጽ መሆኑን እንደተናገሩ Associated Press አምባሳደሩን ጠቅሶ ዘግቧል። አምባሳደሩ ይህን የገለጹት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርክ ሎኮክ በጸጥታው ምክር ቤት ቀርበው ግጭቱ እንዲቆም ተደርጎ የኤርትራው ወታደሮች ካልወጡ የ1977ቱ አይነት የከፋ ረሃብ ተመልሶ ቢከሰት ማንም መደነቅ የለበትም ብለው ከተናገሩ በኋላ ነው። ባለፈው ሳምንት በተባበሩት መንግስታት የተደገፈው በትግራይ ውስጥ ያለውን ሁኔታ የሚመለከት ትንተና ይፋ መደረጉን ተከትሎ ሎኮክ በአካባቢ ውስጥ ረሃብ አለ ብለው ተናግረውም ነበር። ነገር ግን የኢትዮጵያ መንግስት በአገሪቱ ውስጥ ረሃብ ተከስቷል የሚለውን ዘገባ አስተባብሎ በተለይ በትግራይ ክልል ውስጥ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች ከሌሎች የረድኤት ድርጅቶች ጋር በመሆን አስፈላጊውን ድጋፍ እያቀረበ መሆኑን ገልጿል። ጥቅምት 4 ጦርነቱ ከተጀመረ በኋላ በሺዎች የሚቆጠሩ ሰዎች ሞቷል ተብሎ የታሰበ ሲሆን 1.7 ሚሊዮን ነዋሪዎች ደግሞ ከቀያቸው መፈናቀላቸውን በረድኤት ተቋማት በኩል የወጡ መረጃዎች ያመለክታሉ። ባለፉት 7 ወራት ትግራይ ውስጥ በተካሄደው ግጭት ውስጥ ተሳታፊ የሆኑ ኃይሎች አስገድዶ መድፈርና ጅምላ ግድያን ጨምሮ ከፍተኛ የሰብአዊ መብት ጥሰቶችን በመፈጸም ይከሰሳሉ። የኤርትራ ወታደሮች የተለያዩ ሰብአዊ መብት ጥሰት ትግራይ ውስጥ ፈጽመዋል ተብለው በተደጋጋሚ ሲከሰሱ የቆዩ ሲሆን ከጥቂት ወራት በፊት የሁለቱ ሀገራት መሪዎች ወታደሮቹ እንዲወጡ መስማማታቸው ተገልጾም ነበር። በተለያዩ ጊዜያትም ወታደሮቹ መውጣት መጀመራቸው የተገለጸ ሲሆን ይህ ሂደት እስከ መቼ ተጠናቆ እንደሚያበቃ ግን የተገለጸ ጊዜ የለም። አሁንም በትግራይ ጦርነቱ ተጧጡፏል። ባስገደ ጸመብላ እንዳባጉና ኮርተክሊ ደብራ አባይና ማይና ሃንሳ አካባቢዎች የበረቱ ውጊያዎች እየተካሄዱ ነው። የደብራ አባይ ውጊያ ከተጀመረ 3ኛ ቀኑ መቆጠሩንም የሬዮት ምንጮች አመላክተው ኤርትራና ኢትዮጵያ ጦሮች በጥምረት ከትግራይ ኃይሎች ጋር እየተዋጉ ነው ብለዋል። ጦሮቹ በዋናነት የመጠጥ አገልግሎት የሚሰጡ መሰረተ ልማቶች ላይ አተኩረው ከባድ ጥቃቶችን እየፈጸሙም ነው ተብሏል። በአሁኑ ወቅት የመጨረሻ የተባለለትን ጦርነት ለማካሄድ ሰፋፊ ዝግጅቶች እየተደረጉ ናቸው። የአማራ ኃይሎች በማይጸብሪ በደቡብ ትግራይ የኢትዮጵያ ጦርና በሰሜን የኤርትራ ጦር እንዲንቀሳቀሱ ትዕዛዝ ተላልፎ በዝግጅት ላይ ይገኛሉ። ኢትዮጵያውያን በሳውዲ መንግስት የጸጥታ ኃይላትና ነዋሪዎች ከፍተኛ ወከባ እስርና ዝርፊያ እየደረሰባቸው መሆኑ ተናግሯል። በሳውዲ አረቢያ ኢትዮጵያውያን እየተሰቃዩ እንደሆነም እየተገለጸ ነው። የጸጥታ ኃይሎቹ በአገሩ የሚገኙ የመኖሪያ ፍቃድ ያላቸውም የሌላቸውም ኢትዮጵያውያን ቤቶች እየተዘረፉ ለእስር በመዳረግ ላይ መሆናቸውን የችግሩ ሰለባ ኢትዮጵያውያን ተናግሯል። ቃል ከሰጡ ነዋሪዎች መካከል ለ8 ዓመት ያህል የጅዳ ነዋሪ እንደሆኑ የገለጹ ኢትዮጵያዊ የመኖሪያ ፍቃድ እንዳላቸው እየተናገሩ ከባለቤታቸውና 2 ልጆቻቸው ጋር ለ3 ቀን ታስረው መፈታታቸውን ገልጿል። እንደገለጸው ከሆነ የጸጥታ ኃይሎቹ በሩን ሰብረው ሲገቡ ኢቃማ ወይም ህጋዊ መኖሪያ ፍቃድ አለን እያልናቸው እንኳን ሊሰሙን አልቻሉም ብሏል። ባለፉት 3 ቀናት የጸጥታ ኃይላቱ ሀበሻ ሚሏቸውን ኢትዮጵያን ማሰርና ቤቶቻቸውን መስበር መቀጠላቸውን ነዋሪዎች አመላክቷል። ሳውዲ አረቢያ ጅዳ በሚገኘው የኢትዮጵያ ቆንስላ ጽፈት ቤት ምክትል ቆንስላ ጄኔራል አቶ ነብዩ ተላ በበኩላቸው የቆንስላው የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ኃላፊዎች ስለ ስሩ እንዲያብራሩላቸው ከትናንት በስቲያ መነጋገራቸውን ጠቅሷል። ኃላፊዎቹ የተለመደ የሳውዲ ህገ ወጦችን የመለየት ስራ እንደሆነ እንደተናገሩና በማል ህጋዊ ነዋሪዎች እንግልት እየደረሰባቸው መሆኑን ቆንስላው ማስረዳቱን ተናግሯል። አቶ ነብዩ መንገላታት እንደዚሁም ቤቶቻቸው ውስጥ የሳውዲ ወታደሮች ገብተው ፍተሻ የማድረግ አይነት ነገሮች እንደደረሰባቸው ጠቅሰንላቸዋል። ይህ ጉዳይ እንዲቆምና እንደ ቆንስላ ጽፈት ቤትም ጠይቀናል። ይህ ጉዳይ ለሚመለከተው የሳውዲ ፖሊስና የደህንነት ተቋም እንደሚያቀርቡም ቃል ገብተውልናል ብሏል። ቆንስላ ጽፈት ቤቱ በጅዳ፣ መካ፣ ጂዛን፣ መዲና፣ አባሃ ከተሞች እስካሁን ድረስ ከ700 በላይ የታሰሩ ኢትዮጵያውያንን ማስፈታቱንም ለጀርመን ድምጽ ራዲዮ ተናግሯል። የቆንስላ ጽፈት ቤቱ የሳውዲ የጸጥታ አስከባሪ አካላት በሳውዲ የተለያዩ ከተሞች ላይ የመኖሪያ ፍቃድ ባላቸው ሚሆን በሌላቸው ነዋሪዎች ላይ የፍተሻ የአፈሳ እርምጃ እየወሰዱ እንደሆነ ዜጎች ተገቢውን ጥንቃቄ እንዲያደርጉ መልእክት ማሰራጨቱ አይዘነጋም። የኢትዮጵያ አየር መንገድ የጦር መሳሪያዎችን እያጓጓዘ ነው ሲል ኦነግ ከሰሰ። የኢትዮጵያ አየር መንገድ የጦር መሳሪያዎችን ማጓጓዝ ስራ እየሰራ ነው ብሏል።
የዓለም አቀፍ ሕግጋትን የጣሰ ድርጊት ነው ሲል የኦሮሞ ነጻነት ግንባር ትናንት በፌስቡክ ገጹ ባስተላለፈው መልእክት ነው የጠቀሰው። ኦነግ በመልእክቱ አየር መንገዱ የጦር መሳሪያዎችን ወደ ጅማ፣ ሐዋሳ፣ ኮምቦልቻና መቀሌ ማጓጓዙን የአይንማኞችን ጠቅሶ አስታውቋል። የዓለም አቀፍ የሲቪል አቪዬሽን ንግ የተባበሩት መንግስታትና የአፍሪካ ሲቪል አቪዬሽን ኮሚሽንና ተጓዳኝ ደንቦችን የጣሰ ተግባር ነው ብሎታል። ባለም አቀፍ ደረጃ ጉዳዩ መታየት በተለይ የተባበሩት መንግስታት ድርጅትና ሌሎች ለሲቪል አገልግሎት ሲቪል አቪዬሽንን መጠቀም ላይ አተኩሮ የሚሰሩ ተቋማት ትኩረት ሰጥተው መሟገት አለባቸው ብሏል። ኦነግ በመግለጫው የኢትዮጵያ መንግስት ባየር መንገዱ በኩል የኬሚካል ቦምቦችን ወደ መቀሌ ማጓጓዙ የሚታወስ ነው። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ይሄን ቪዲዮ ላይክ፣ የዩቲዩብ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ። ቸር ጊዜ ተመኘን።